ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? ሀምዞሊና ነኝ። ዛሬ ደግሞ አንድ ነገር ላሳያችሁ ጀላችሁ ቀርብ ያለው እሱ ምንድነው የዩቲዩብ URL ሾርት ማድረጊያ ሊንክ ነው። ሰብስክራይብ የሚለውን ሊንክ ወደ ሾርት መቀየሪያ ነው። ባለፈው አሳይቻችኋለሁ። ረጅም ሊንክ ነው። ባለፈው ተከታተላችሁኝ ካላችሁ ኦልድ ላይ ገብታችሁ ማየት ትችላላችሁ። አሊያም ዛሬ እዚሁ ጋር ማሳየት እችላለሁ። በዚሁ አሳይቻችሁ ሊድሽ ምን እሺ፣ መጀመሪያ እዚህ ጋር የእናንተ ዌብሳይት ምን ይባላል የዩቲዩብ ሎጎአችሁ ወይም ምስላችሁ ፔጃችሁ ያለበት ጋር ክሊክ ታደርጉትና ማይ ቻናል የሚለውን ክሊክ ታደርጉታላችሁ። ከዛ የሚመጣላችሁ ሊንክ አለ አርከላይ ከዚህ ጋር ከጥያቄ ምልክቱ በፊት ያለውን ኮፒ ታደርጉታላችሁ ሙሉውን ማለት ነው። ጥያቄ ምልክቷን አትገባም። ይቀጣና አስገብቻለሁ እዚህ ጋር ኦኬ። ልክ እንደዚህ ነው የሚያወጣው። ጥያቄ ምልክቱን ሳታስገቡ ኮፒ ታደርጉታላችሁ። እዛ ኖት ባር ላይ ፔስት አድርጉትና ያው እንደምታዩት ከዚህ ጋር ነው ፔስት አደረኩት። ከጥያቄ ምልክቷ በፊት ያለችውን ነው ኮፒ ያደረኩት። ከዛ እናንተ ልትጨምሩት ኮፒ ቢ ካረጋችሁ በኋላ ጥያቄ ምልክቱ ነው ይቺን ፔጅ ነው የምትጨምሩባት። በደንብ ያጋት ነው ይቺን ፔጅ ይቺን እስከምታጋችን ይቺን ቴክስት ትጨምሩባታላችሁ እዚች ጋር ማለት ነው። ከዚህ ጋር ምንም ስፔስ አያስፈልገውም። ኮፒ ታረጋት ትጨምሩባታላችሁ። እዛ ይሄንን ኮፒ ታረጉና ይሄንን ለጓደኞቻችሁ ነው የምትልኩላችሁ ሰብስክራይብ እንዲያደርጓችሁ ማለት ነው። ይሄ ሊንክ ልቀጥ አስትልኩላችሁ ሲከፍቱ ሰብስክራይብ ሚሊዮን ይመጣ። እሱን አብረን ቼክ እናደርግ። ኒው ታብ ይከፍታሉ። ኦልሞስት ይሄን ልካችሁላችኋል። እነሱ እንደደረሳችሁ አድርጓችሁ ቁጠሩትና ኢንተር ትሉታላችሁ። ልክ እንደምትት እዚህ ጋር ሰብስክራይብ የሚለው በተን ይመጣል። ለጓደኞቻችሁ ስትልኩላችሁ ያሁን ሊንክ ማለት ነው። እናንተ ሜክ አድርጋችሁ የራሳችሁን በተለይ ለዩቲዩበር የምትሰሩ ሰዎች ካላችሁ ይሄ ለእናንተ ይጠቅማችኋል። አሁን እኛ የምንፈልገው ምንድነው እዚህ ጋር የምታዩት በጣም ረጅም ሊንክ ነው። ይሄ ሊንክ እንዴት አድርገን እናሳጥረዋለን የሚለው ነው በጣም ትልቁ ነገር። ምንድነው እዚህ ጋር የምታዩት ሊንክ በጣም ረጅም ሊንክ ነው። ይሄን ሊንክ ማሳጠር ነው የምንፈልገው። በጣም አጭር የሆነ ሊንክ ልከንላቸው ልክ እንደሆነ ሰብስክራይብ የሚል በተን እንዲመጣላቸው ነው እኛ የምንፈልገው። ስለዚህ ምን እናደርጋለን? ያሁን ፔጃችሁን አሁን ኮፒ አድርገለት ወይ ላኩት ያልኳችሁን ረጅም ሊንክ አለ ይሄ ማለት ነው። ይሄ በጣም ረጅም ነው። ስለዚህ ይሄንን ኮፒ ታደርጉታላችሁ። የዌብሳይቱን ስም ከታች ዲስክሪፕሽን ታች አስቀምጥላችሁና ዲስክሪፕታችን ላይ ገብታችሁ ከዛ ላይ ማሳጠር ትችላላችሁ። ስለዚህ የዌብሳይቱ ስም ዌብሳይቱ ይሄ ነው። ከዚህ ጋር ገብታችሁ ነው ሙሉ በሙሉ ማሳጠር የምትችሉት ሊንካችሁ ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ? ኮፒ ያደረጋችሁትን እዚህ ጋር ፔስት ታደርጉታላችሁ። እዛ ምንድነው የሚለው ያው ቀጥታ ሙሉ በሙሉ አሳጠረው እሱ ራሱ አያችሁት። የላካችሁትን ሊንክ እሱ ያሳጠርና ባጭሩ ያደርግላችኋል። እዚህ ጋር የምታዩት አጭር ሊንክ ነው። ያው አለቀ። ይሄንን ኮፒ ይቺን ሊንክ ነው እናንተ ኮፒ ያደርጋችኋትን ሊንክ ኢንስታግራም ጋር ቴሌግራም ጋር ፌስቡክ ላይ የትኛውም ሶሻል ሚዲያዎች ላይ ለሰዎች ለጓደኞቻችሁ ሼር ታደርጉታላችሁ። እነሱ ሲከፍቱት ሰብስክራይብ የሚለው በተን ስለሚመጣ ሰብስክራይብ ያደርጓችኋል በቀላሉ ማለት ነው። ያን ያክል ተሳትሩ። ስለዚህ ይሄን ነገር ቼክ እናደርገው። ይሰራል ሰብስክራይብ የሚለው ይሰራል የሚለውን ቼክ ለማድረግ ኮፒ ታደርጉና ኒው ታብ ከፍታችሁ እዚህ ጋር ፔስት እዛ ኢንተር ያው እንደምታዩ ሰብስክራይብ የሚለው ሰርቷል ማለት ነው። ስለዚህ ይሄንን ባጭሩ እንድታደርጋችሁ ሰርታችሁ ለጓደኞቻችሁ የትኛውም ቦታ ያለው ሶሻል ሚዲያ ላይ ለካችሁላቸው እነሱ ከፍተው ሰብስክራይብ ያደርጓችኋል ማለት ነው። ስለዚህ ቪዲዮ ከተመቻችሁ ላይክ አድርጉት። ሰብስክራይብ ያላደረጋችሁኝ ካላችሁ ደግሞ ሰብስክራይብ አድርጉኝ። በጣም ነው ማመሰግን